ስሜ ወይዘሮ ሙዳይ ምትኩ ባላለው የሙዳይ በጎ አድራጎት መስራችና ዋና ስራ አስኪያጅ ነኝ። ለኔ አገር ማለት በብዙ ነገር ልገልጸው እችላለሁ። ለምሳሌ በቤተሰብ ልገልጸው እችላለሁ። መጀመሪያ አንድ ሰው ራሱ ይኖራል፣ ከዛ ቤተሰብ ይኖራል፣ ቤተሰብ ላይ ደግሞ ማህበረሰብ ይኖራል፣ ከማህበረሰብ ደግሞ ሲል ደግሞ አካባቢ ይኖራል፣ ከአካባቢ ወደ አገር ይሄዳል። ስለዚህ ይሄ ሁሉ አሁን የጠራኋቸው መሆን የሚችሉት አገር ሲኖር ነው። ስለዚህ ያለ አገር ምንም ማድረግ አትችልም። ዝም ብለህ አውላላ ሜዳ ላይ ነህ ብዬ ነው የማስበው፣ በእኔ አስተሳሰብ ማለት ነው። ኢትዮጵያ ለእኔ የምትገለጸው መጀመሪያ እዚህ ነው የተወለድኩት፣ ኢትዮጵያ ነው የተወለድኩት። ስለዚህ ስለ ኢትዮጵያ ማውራት የምችለው ኢትዮጵያ ስለተወለድኩ ነው የመጀመሪያው በእኔ አስተሳሰብ። ለምሳሌ አሜሪካ እየኖርኩኝ ስለ ኢትዮጵያ ላወራ ማለት የተወለድኩ ጀምሬ ኢትዮጵያ ነው። ስለዚህ ኢትዮጵያ ማለት ለኔ ሁሉ ነገር ማድረግ የምችልበት ነፃነት ያለበት ስል ሁሉም ጋር ነፃነት ቢኖርም ግን የመጀመሪያ ነፃነት ብዬ የማወራው አገሬ ላይ ነው። አገሬ ደግሞ ለኔ ኢትዮጵያ ነች ብዬ ነው መግለጽ የምችለው። ኢትዮጵያ እዚህ ደረጃ የዛሬ ዓመት ወይ ዛሬ ምናምን ዓመት እንዲህ ደርሳች ብዬ የምለው መጀመሪያ እኔ ስደርስ ነው። እያንዳንዱ ሰው የራሱ ዓላማ አለው። ያን ዓላማ የማሳካው የት ነው? ኢትዮጵያ ላይ ነው። ስለዚህ የኢትዮጵያ ኢትዮጵያ እዚህ ቦታ ደረሰች ብለው ብዬ ለማውራት መጀመሪያ ራሴ የት ነው የምደርሰው? እኔ ህልም ከሌለኝ እሷም ህልም የላትም እኮ። እያንዳንዳችን ሰዎች ህልም ሲኖረን ነው ይቺ ኢትዮጵያ እዚህ ጋር ደርሳች ብለን ማውራት የምንችለው። ስለዚህ የእኔ ህልሜ ለምሳሌ በእኔ ነገር የዛሬ 5 ዓመት 6 ዓመት ሙዳይ ሙሉ ኢትዮጵያን የማደርገውን አገልግሎት በሙሉ ህብረተሰቡ ላይ ለማድረግ ምኞት አለኝ። የመስቀል በዓል ሲመጣ ሁል ጊዜም ይሄን ቤት ገና ሀ ብዬ ስረግጠውን ጀምሮ በአሁኑ ሰዓት በርካታ ቁጥር ነው ያለው። ግን የመስቀል ተሰባስበን ምንበላበት ምንጠጣበት በተለይ ዳመራ እያበራን ሁሌ የማረሰው ነገር ነው። ከአመት አመት ግን ቁጥራችን እየጨመረ በአሁኑ ሰዓት ትልቅ ቁጥር ነው ያለው። ግን ያንን ስናደርገው በሰፊ በደመቀ ሁኔታ እዚሁ ሙዳይ ውስጥ ሁሌ እናከብረዋለን እና መስቀል ነው ከሌሎች በዓላት ሁሉ እኔ መስቀል እንወደዋለሁ። ምክንያቱ በጣም ልዩ የሆነ ዘና ብለን የምናሳልፍበት ምሽት ስለሆነ ማለት ነው። የመጀመሪያው መናገር የምፈልገው ለመላው ይሄንን ፕሮግራም ለሚከታተለው ሰው ሁሉ ማንኛውን እምነት ይመን፣ ግን ጸሎት ይሄን ኮሮና እንዲያጠፋልን እንጸልይ። ሁላችን በየእምነታችን የመጀመሪያው ቃሌ ይሄ ነው፣ እንጸልይ ነው የምለው። ሁለተኛ ነገር ደግሞ ለመላው ክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ ማለት እፈልጋለሁ። ለቀጣዩ ዓመት ደግሞ እስኪ ምኖች ስንቶቻችንን ለአዲስ ዓመት መልካም ስራ ሰራለሁ ብለን ያሰብን ያቀድ ነው ከህይወታችን 5% ቢሆን መልካም ነገር እናድርግ። መልካም ነገር ስናደርግ ከጎረቤቶቻችን ከደጃችን ነው የምንጀምረው እና ብዙ ኢትዮጵያን ውስጥ አገር በቀል በጎ አድራጎቶች አሉ፣ እየሄድን እንጎበኝ እላለሁ። ሙዳይን መታችሁ ጎብኝ እላለሁ። አመሰግናለሁ።